ምን አረከው? ነገሩ አ? ነገሩ ነው አበላሽው አበላሽሽው። አዎ ኦኬ። ነገሩ ነው አንድ እንኳን እንዳይሰራ 2006 ጀምሮ ትምርት ጋብቶ እስካሁን 3 ጊዜ ትምርት እንዳከና ገነሱ ምን አረጋለ? በቃ አገር መሪ ማለት ስንት ናችሁ ነው እሱ ላይ ያላችሁት? 3 ሰው ድግምት የ3 ሰው ድግምት። አዎ ማናቸው ሰዎች? አንዱ ባሻይ አስጣጣች። እሺ ሁለተኛውስ? ሁለቱ ዳፕተር ላይ ሰርቶ ሰጡኝ። እሺ እና ወዴ በቃ ተሳሰረ። አዎ ኦኬ። አንተስ እኛውስ ምን አረከው? ድግምት ድግምት ናንተ ድግምት። ኦኬ ቡዳ ድግምት ቡዳ ቡዳ ቡዳ። ኦኬ ድግምት ዱዳ። ምን አረከው? በሸሚዙ ሸሚዙን ሸሚዙን። ጓደኛው ማን ነው? ጓደኛው ጓደኛው ማን ነው? ጓደኛው ማ ሸሚዙን ወስዶ ወስዶ አማራ ክልል አስደገመበት። እንዳገኘ እንዳይለወጥ ጓደኛው ጓደኛው ማን ነው? ጓደኛው ነበረው። ስሙ ማን ነው? አሸጠው። ሞተሩ ነበረው። ማን ነው ስሙ? አሸጠው። ስሙ ማን ነው? ስሙ ስማ ስሙ ማን ነው? ስሙ አሼ ይባላል። አሼ ይባላል። አሼ እና ባጃጁን አሰጠ። አሸጠው። ባጃጅ? አዎ ተሸጠ። አዎ ተደገመበት። ወደርም በስንት ብር ነው ያስደገመበት? በስንት ብር ነው? ሶስት ቦታ ሶስት ቦታ ነው። ሶስት ቦታ ባጃጁ አስደገመበት። ባጃጁን አሸጠው። ከዛ ስማ ከዛ ስማ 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 ባዶ አረከው። ዜሮ አረከው። አዎ ሸሚዙ ላይ አስደ ቤተሰቦቹ መኪና ነበራቸው። እሱ ላይ አደርንና አሸጥናቸው። አሸጣቸው። አሁን በቃ ማሸጥ ነው ስራ። እነሱም አዎ እነሱም አሁን ባዶአቸውን ቀርተዋል። ባዶአቸው። ስማ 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 ስማ። ኦኬ ሁለታችሁም ድግምቶች ተዘጋጁ። በናዝሬቱ ጌታ በኢየሱስ ስም ልቀቁና አው ፍሪ ጂሰስ ክራይስት። ተነስ ተነስ ወንድሜ ተነስ። አይዞ ኢየሱስ ክርስቶስ ጌታ ነው። ተነስ ወንድሜ ተነስ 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 ወንድሜ። ዛጋቆም ኢየሱስ ጌታ ነው። ከየት አገር ነው የመጣው አንተ? ወይ ወይ ማን ነው ስምህ ንገረኝ። ሊንኬ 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 ሊንኬ። ከየት አገር ነው የመጣው? ቱሉ ቦሎ ጂማ መስመር የሚባል ቱሉ ቦሎ ጂማ መስመር። ከቱሉ ቦሎ ነው የመጣው? አዎ ኦ ከቱሉ ቦሎ። ስማኝ ወንድሜ እላይ ላይ 3 ድግምት ነበር። ትምርት እንዳይሳካል አይዞ። ከማጋ መጣስ ተመጣ? ብቻ ነው መጣው። ብቻ ነው መጣው። በቃ እዛ ቢሄድ ፈታለው ብለ መጣ። አዎ ስንት ቦታ ይጃለው። በቃ ሁሉ ግዜ በቃ እኔ ፈታለው ብዬ ነው የሚሄዱ። በቃ እንደዚህ ጮይቼ ወጣለው። በቃ አይከናወን ምን እንደሆነ አላውቅም። ስንት ግዜ እኮ ነው መድኃኒት ይጠጣለው ብዬ ተስፋ ቆርጫለሁ። ስንት ግዜ እኮ ነው የመኮርኩት። በቃ መኪና ውስጥ ይመላ መግባት ማለት ነው። መኪና ውስጥ ገብቼ ሞታለሁ። በቃ ከዚህ በኋላ ምንም ተስፋ የለም። ግባ ግባ ይልሃል። አህ ራስ በቃ ምን አረግልኛል አሁን? 2006 ትምህርት ገባው። በጣም ጎበዝ ተማሪ ነበርኩት። ከዛ እንደዚህ ያልኩ 10ኛ ክፍል ወደቅኩት። ከዛ ደግሞ ያሽለኛል ብዬ ሲሜን ቀይሬ ሌላ ትምህርት ገባው። ሌላ ትምህርት ቤት ማለት ነው። ከዛ እዛ 10ኛ ክፍል 2010 ውጤቴን አምጥቼ ገና እኛ ወረዳ ገባው ማለት ነው። ከዛ ገብቼ እየተማርኩ 2012 11 ክፍል ጨርሼ 11 ጨርሼ 2012 ደግሞ 12 ክፍል ገባ። ሲገባ ልክ ትሳስ ሲደርስ አመመኝ። በቃ ልክ ነገ ነው ፈተና ከተባለ
በቃ የሆነ ነገር ያሳስረኛል ግን ትምርቱን በጣም ይችላል እኔ እንደዚህ አልጠበቅኩም ከዛ በቃ በሶስት ሰው የተደረገ ድግምት ነው የተደረገው ላይ ላይ ይሄን ድግምት ዛሬ ረግሜያለሁ አሜን አስወጥቻለሁ አሜን የፈለክበት በተር ከዚህ በኋላ አንተ አጋንንት ከላይ ላይ አይጮህም አሜን አትሞትም አሜን አሜን ትላለህ አሜን እንደሱ ለማድረግ አንድ ነገር አረጋለሁ የእግዚአብሔር ቅባት በላይህ ላይ ካለ አጋንንት ባውንስ ነው ነጥሮ ነው የሚመለሰው ባዶ ሆኖ ያገኘው ብቻ ነው ተመልሶ የሚገባው እኔ አንተን ቀባለሁ ዛሬ አሜን ቅባቱ አንፎ አሜን ስማ አገለግላለሁ ብዬ ነበርኩ በቃ በቃ ቅባቱን አልፎ ይሄ ፕሮቴክሽን ነው ለጥበቃ ጠጋ በለው ደዚ እሱ ጋር ቆም የቅባት ላይ ላይ በኢየሱስ ክርስቶስ ስም ይሆናል ሰው ድግምት እንዳይሰራበት የሚፈልግ ሰው አለ እዚህ ውስጥ ጥንቆላ እንዳይሰራም የሚፈልግ ሰው አለ ይው ንብረት ላይ መርፌ ላይ እንኳን ማረጋ አይቻልም ለምን ብትለኝ አንተ ላይ ያለው ቅባት የሚዋጋ ቅባት ነው አሜን በኢየሱስ ክርስቶስም የእግዚአብሔር ቅባት በላያችሁ ላይ መጣል አሜን እኔን ልጅ እንደዚህ ነው ማረጋው የፈለገ ድግምት ላይ ላይ እንዳይሰራ አሜን Thank you Jesus Viva cora venha Hallelujah Amen ማነው ስም ሊንኬ ሊንኬ ከጅማ መስመር አው ቱልቦሎ ከተማ ቱልቦሎ ከተማ ሊንኬ ከዛሬ ጀምሮ ጌታን ታገለግላለህ አሜን ተፈታል አሜን ነጻነ አሜን ደስ ይያለህ አሜን አትሞትም በህይወት ኖራለህ አሜን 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 ደስ ይያለህ ናዚጋ ከታ ጋር መጣ ከመቂ መቂ ኦኬ ወንድሜ በሰዎች መኪና ነበራቸው አው ነበራቸው ተሸጠ አው ተሸጠ ባጃጅ ነበር ባጃጅም ነበረኛው ተሸጠ ባጃጁንም ሸጥኩት ምን ሆናችሁ ዝም ብላችሁ ምሸጡት እንጂ አላቅም በቃ እኔ መጀመሪያ ባጃጅ ነበረኝ ትምርት 12 ያክፍል ቀረብኝና በሰዎች ባጃጅ ገዙልኝ ከዛን ባጃጅ እየሰራው 3 አመት ባጃጅ ሰርቼ ምንም ሳንቲም እጄ ላይ አልይዝም በቃ ከዚህ በኋላ በሸጣት ይሻላል አዎ በቃና 3 አመት ባጃጁም አረጀ ያው ቃ ከኪሴ ሳንቲም እየጠየቀኝ መጣና ሳንቲሙ ደሞ እጄ ላይ የለም በዛ አጋጣሚ ባጃጁ ምንም አማራጭ ስለሌለኝ ሸጥኩት ኦኬ ና ቤተሰቦቼ ኦርቶዶክስ ናቸው እኔ ቄስ ልጅ ነኝ እንደ አጋጣሚ አጎቴ ያለ እዛ ጋ አጎቴ ነው ይዞኝ የመጣው አጎቴ በጌታ ነው አይደለም ኦኬ አጎቱ ማነው ስሙ ላቀው ናስቲ እንደምን ደና ነው ሆይ ማነው ስም ላቀው ደር ከየት ሀገር መጣ ከመቂ ኦኬ ያንተ ወንድም ቄስ ነው አዎ ኦኬ የሱ አባት ነው አዎ እንዴት እዚህ ይዘው መጣ ይሄንን እኔ ብዙ ጊዜ እዚህ መጣለሁ አሃ ታያለህ አገልግሎቱን ማያለው አንድ ጊዜም ምናልባት ካስተውታችሁ 50 ድራፍት ተጣጣው ምናም ብሎ ከአቴ ጋር አድዩ እዚህ መጥቶ እነሱን ብዙ ጊዜ ልጆች ይዤ መጣለሁ እኔ እና ልጆቹ ነፃ ይወጡ ይሄዳሉ ነፃ ይወጡ ይሄዳሉ አሁን ይሄን በቃዛ ቢሄድ እና ይሄንንም እኔ እዚህ ላመጣው አይደለም የነገርኩት ሻይለኝም ነበር እህ ሻይለኝም ነበር እዚህ አመጣውለው ብለው ብትለው ሌላ ቦታ የሆነ አዋቂ ነገር ምናምን አለ እናዝም በለና እና አዋቂ ቤት እንሄዳለን ምናምን ስትለው ከተፈ ብሎ መጣ አይ አዋቂ እዚህ እንሂድ ብትለው አይሄድም ነበር አይ መጣ ማነው ስም እዮብ እዮብ ራስህን ታይዋለህ እዮብ አንተ በድግምት ነው ዜሮ የሆንከው አሹ የሚባል ጓደኛ አለ እንዴ አዎ አለኝ ኦኬ አሹ ጥሩ አማካሪ ነው ያንተ እና አሹ ስማ የት ሀገር መቂ ነው ያላችሁ መቂ ስማኝ በነገራችን ላይ ጆቻችሁን አንሱ እግዚአብሔር አምላክ በኢትዮጵያ ክልል አደገኛ ጥንቆላና ድግምት የሚሰራባቸውን ቦታ ያሳየኛል ቤት እየጸለዩ ብዙ ቦታዎች አሉ ግን አንዱ ስለተገለጠ ነግራችኋለሁ መቂ ከተማ ላይ ከባድ ድግምት ከባድ ጨለማ የሚሰራበት ከተማ ነው ብሎኛል ጌታ ብዙ ሰዎች ሀብታም መሆን ይችሉ ነበር ሊሳካላቸው ታይዘዋል you are one of you
አንተ አንዱ ነህ እርስ በርስ ነው የምትጣላለፉት እዛ በጌታ በኢየሱስ ክርስቶስም ከተማይቱ ላይ ያለውን የድግምት ሥራ በኢየሱስ ስም አፈረስኩት ስማ አቤት ወንድሜ በሰው ነው የተደገመብህ በሰው ተደግሞብህ ባጃጅን ሸጥክ አሁን ባዶ እንድትቀር የተፈለገው በድግምት ነው ባጃጁንም ሽጬ ወደ ማሳ ነበር ቤተሰብ አስቸግሬ የገባሁት ከአባቴ ጋር ቲማቲም ተክለ እና ቲማቲሙ በቃ ልክ እኔ ልሸጥኛ ቲማቲሙ ለንሸጥ ሳምንት ሲቀረው 20 ብር እየተሸጠ ነበር ኪሎ 25 ብር እዛ ማለት ነው ልክ የኔ ቲማቲም እንደ ነገር ሊደርስ እንደዛሬ 4 ብር ገባ ቲማቲሙ ማለት ነው ከ20 ብር ወደ 4 አዎ 4 ብር ገባ ያንተ ላይ ሲደርስ አዎ እኔ ላይ ሲደርስ 4 ብር ገባ ከስሬ በቃ ዋናዬን እንኳን ከቻለልኝ ብዬ የተወሰነ ከዛ ከማሳ ላይ የተወሰነ ሸጥኩኝና እቃም አላነሳውም ከማሳ ላይ ስጠፋ ማለት ነው እና እኔ ጓደኛዬ አረብ ሀገር ነበረች ልብ ተሰብሮ በቃ አዎ እና ከዛ እሷ መጣች ከአረብ ሀገር መጣች መጣ ከቆይታውሽ በኋላ ወለደችልኝና አንድ ልጅ ወደ ቤት ከገባ በኋላ ነው ቤተሰቦች አብራ ጎዳና የምትባል ገጠር አካባቢ ነው የሚኖሩት እኔ ማቂ እነሱ ግቢ ነው ማለት ግቢ አላቸው እና እዛ አንድ ክላስ ይዤ እዛ ነው የምኖረው እኔ እዛ ገባን ልጁ ተወልዶ ማለት ነው አዳማ ኃይለ ማርያም ማሞ ነው ለሊት በአምፑላንስ ካለን በቦታ ይዘን የመጣ ነው ከዛ ተመልሰን ይዘን ገባን ለልጁ ለሊት ሙቶ አደረ በሰላም በሰላም የገባ ልጅ ማለት ነው ልጁ ብትወልድ ይሞትባል በቃ ምንም በቃ ስራ ብትጀምር ስራው ይሞታል ቲማቲም ብትጀምር ቲማቲሙ ይሞታል ልብ በሉ ስሙኝ ቲማቲም ቢጀምር ቲማቲሙ ባጃጅ ቢገዛ ባጃጁ ልጅ ቢወልድ ልጁ አጋንንት ስራው ይሄ ነው ዙሪያውን የዞረ የሱን ነገር ማበላሸት ብቻ ዛሬ ግን እግዚአብሔር ይባረክ ነጻ ወጥቷል አሜን አላላችሁም እናንተ ለእግዚአብሔር ክብር ስጡ አሜን በሉ አው መጨረሻ ላይ መኪናው መጨረሻ ላይ ቤተሰቦች ማለት ከዛም ካታከልቶ የተገኘችው ኒሳንቲምና አቤትም የሆነ ቁም ነበር አንድ ላይ አርገው የተገዛችው መኪና እኔ ነበርኩ አይሸጥም ስለይ ነበርውና የሆነ ሰዓት መኪናው ካልተሸጠ ብዬ እየነዳው አዳማ ይዤ ይርኩኝ መኪናው እኔ ነኝ ነዳው መኪናው እየነዳው መኪናውን አዳማ ይዤ ይጄ አልሸጥ ብሎ እንዴት አልተሸጠም ብዬ 15 ቀን ከመኪናው ጋር አድሬ ነው በ15ኛ ቀኑ መኪናው የተሸጠው ማለት ሸጣው መጣሱ አዎ በ15ኛ ቀኑ በማይረባ ብር 6 ወሬ ነው ስራ ፈትቼ ቤት ውስጥ ስራ የለኝም 6 ወሬ ና እዚህ ጋር ቆም ማን ነው ስምህ እዮ እኔ ዛሬ በድግምት የተሰለበውን ሁሉ ላንተ መልሳለሁ አሜን ትልቅ ቦታ ትደርሳለህ አሜን ከደጋሚ ከጥንቆላ ከጨለማ ከነዚህ ሁሉ ነገር ራስን ለይ ኢየሱስ ክርስቶስን ብቻ ተከተል አሜን ዛሬ አንተን ፈትቻለሁ አሜን አምጣጆችን ያዘው የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ